هلا هلا يجي لمرات ميتشل يمتشنال اشي عندنا غنان يفلقي نبره منو علاو كم تنيش عندما دبر بلينو باغني شي لقنيال بيينو يو غدا وجي نبر كنصايبتو انا يجي اون انچ غير بولكو تاديا كلا تشكركم اشي اشي ارا منم تشكر يلو انا يتن غنان كاند لي كافي اذا ممطا تشالش بوتا مقير انجلال اشي كاند سات بوهلا متالو اشي اشي تشاو بقى አቶ ታመር ያደረግነው ነው ግን ለሰውየው ይሄ ጨዋታ ይገባው አትጨነቅ አትጨነቅ ምንም አይፈጠር እሱ ለኔ ተው ምንም ቢፈጠር እንኳን ኃላፊነቱን እኔ ወስዳለሁ ካንተ ጋር የሚያገናኘው ነገር አይኖርም አታስብ አንተ ብቻ አፍጥነ እሺ አንተ ካልክ በል ቶሎ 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 ይመጣሉ አሁኑኑ ቶሎ ቶሎ አፍጥነ ቶሎ በል ቶሎ በል ቶሎ በል ቶሎ በል ቶሎ በል አፍጥነ ተዘጋጀሽ እንሂድ በቃ ተዘጋጅቻለሁ ደና ነገ እኔ ደና ነኝ አንቺ ደና ነሽ እኔ ደና ነኝ ግን ስላንተ ማሰብን ማቆማቅቶኛል አታስቢ ቤት ሶስድሽ ይሻልሻል ነይ አሁን እንሂድ ከማል ለትንሽ ጊዜ አብረን ትቆያለ ለምን በጣም ፈርቻለሁ ምንድነው የሚያስፈራሽ ስሚ ችግርሽን የማትነግሪኝ ከሆነ ላግዝሽ አልችልም ምንድነው ያስፈራሽ? በቃ ፈርቻለሁ። መጀመሪያ ከዚህ ሆስፒታል እንወጣና ሁሉንም ነገር እነግራለሁ። ግን አሁን ወደ ቤት መሄድ አልፈልግም። ከዚህ በኋላ ወይዘሮ ሱዛን ድጋሜ ራሷን ለማጥፋት ሞክር ትችላለች። ይሄን ተጠቀቁ። ሁኔታው በጣም ከባድ እንደሆነ ማስረዳት የሚጠበቅብኝ አይመስለኝም። በአካባቢው ያሉትን ሰዎች የሚጎዳ ነገር ልታደርግ ትችላለች። በፍጥነት የአይምሮ ሕክምና ከተደረገ ይችላል። ለምን? ማንንም ሊጎዳሽ የሚፈልግ ሰው የለም። ለምንድን ነው ፈራሹ? እሺ ነይ በቃ እንሂድ አመሰግናለሁ አማቼ ጠይቆይ ነበር እንዴ ለምንድን ነው የሚጠይቀ? ማለቴ ከናንተ በኋላ ነው ሱዛን ጋር አልሄድኩም እና ምናልባት ሊጠይቅ ይችላል ብዬ ነው እናንተ ሄዳችሁ ነው ሳልሄድ ግር ይሏል ብዬ ነው ከማል ስላንተ የሚያስብበት ጊዜ የለው አዎ ለነገሩ ማን ስለን ያስባል እንደዛ ታስብ በጣም ብዙ ሐሳብ ስላለበት ነው አሁን ስላንተ የሚያስብበት ጊዜ የለው ኒል ጉላንቺ ደስ ያለሽ ተመሰያለሽ እና ደስ ቢለኝስ ደስተኛ ብሆንም ለኔ ነው እንጂ ለሌላ ሰው አይደለም ወንድሜ تولوبل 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 افتنو تولوبل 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 تولوبل
ከድር ደውለህ ነበር ግን ስትተሰራው እንዴ? አያ ደውለህ ነበር ግን ምንም አላልክም። በዛ ላይ ለምን እንደው ስተት የሚሆነው? አሁን ለምን ምን እንደሆን ካትነግረኝም ምን ሆነ ነው? ኢስታንቡል የሚገርም ቦታ ነው። በፊት እዚህ መምጣት ፈልግ ነበር ግን አሁን ለምን አዳና ለኔ እንዳነሰብኝ ያሰብኩ ነው። ምንድነው ችግሩ? በጣም ብዙ ነገሮች። ስራ የለኝም። ሁላችንም ተለያይተናል፣ ተሰባብረናል። ቢያንስ አዳና ውስጥ ሁላችንም ተመችቶን እንኖር ነበር። ሁላችንም በክብር እንኖር ነበር። አዳና ውስጥ አጎቴ እንኳን ደህና ነበር። ታዲያ ለምንድነው ኢስታንቡል የመጣችሁት? ያው በመርት ምክንያት ነው የመጣነው። ለመርት ብላችሁ እንደመጣችሁ እርግጠኛ ነኝ። ግን ለቤተሰቦቻችሁ መጣችኋል? ለወንድማችሁ መጣችኋል? ለእናታችሁ፣ ለአባታችሁ አብራችሁ ለመሆን ደስተኛ ለመሆን ነው ኢስታንቡል የመጣችሁት? እድል አገኛችሁና ተጠቀማችሁበት? ግን አዎ ከባድ ከተማ ነው። በጣም ሰው ራሱ እዚህ በጣም ይለያል። ከድር ዓለም ውስጥ ያሉ ሰዎች በሙሉ ይለያያሉ። አሁን ሁሉም ሰው ስለ ራሱ ብቻ ነው የሚያስበው። እኔ በበኩሌ ከባድ እንደሆነ አውቃለሁ። ግን ቤተሰብ ሊያስገኝ የሚያስችል እድል እንዳለ ባውቅ እስከ ዓለም ጥግ እግሬ እስኪቀጥን ሄድ ነበር። ግን እኔ እንደዛ አይነት እድል የለኝም። አባትሽስ? አባቴ? የኔ አባት አባት ነው? ስማ እናቴ ሞታለች። ቤተሰብ የሚባል ነገር የለኝም። እናቴ በህይወት የለችም። አባቴ ባልኖረ ኖሮ ብዬ ጸልያለሁ። ስማ ብቸኝነት በጣም ከባድ ነው። አንተ እህት አለች፣ ወንድም አለ፣ እናት አባት አለ። ከዛ የሚበልጥ ነገር አለ? ትልቅ ነገር ነው ያለ። ይሄንን ከተማም ሆነ ሰዎች አታስባቸው። ላንተ ምንም አይጠቅሙህም። ትላንትና ማታ እናንተ ቤት ምን እንዳየው ታውቃለህ? ቤተሰብ ምን ማለት እንደሆነ አይቻለሁ። ልክ ነሽ። ሃሎ ታመር። ወይዘሮ ማጅድ ልንጨርስ ነው። ወይዘሮ ማጅድ ልንጨርስ ነው። ሁሉም ችግሮቻችንን ልንገላገል ነው። ምን ማለት ነው? ከሆስፒታል ተጎድቷል ተብሎ በቅርብ ስልክ ሊደወልልሽ ይችላል ማለት ነው ወይዘሮ ማጅድ። ከዛ የወይዘሮ ሱዛንን አስክሬን ነው እናውሰጂ ልትባይ ትችያለሽ። እና አሁኑኑ? አዎ አሁኑኑ አሁኑኑ ሁሉም ነገር ይጠናቀቃል። ወይዘሮ ማጅድ አብቅቷል። ወደ ኋላ ማለት የለም። ደስ የሚል አነዳድ ነው የምትነዳው። ከማል ምን እያደረግክ ነው? ምንም። ለምንድን ነው እንደዚህ በፍጥነት የምትነዳው? አልገባኝም። ፍሬ ነው ፍሬ ነው እምቢ አለኝ። ምንድን ነው የምታወራው? እንዴት ነው የማይሰራው? አላውቅም ግን እምቢ አለኝ። ወደ ኋላ በይ። ከማል ከማል! ከማል ከማል! አለፍከው። እስቲ ምን ያህል መኪና እንደምታልፍ እናያለን።
ድጋሚ ሞክረው። ከማል ተጠንቀቅ። ከማል አሁንማ ምንም ማምለጥ የለም። ደህና ነህ? እኔ ደህና ነኝ። አንቺስ? እንዴት ነህ አለቃ? አምቡላንስ ያስፈልጋል? አይ አምቡላንስ አያስፈልግም፣ ደህና ነን። ግን ፖሊስ ያስፈልገናል። ፖሊስ ጥሩ እባካችሁ። እኛ ደህና ነን፣ ፍጠኑልን። ደህና ነሽ ሱዛን? አዎ። በጣም ፈርቼ ነበር። ትልቅ ችግር አይደለም። እሺ፣ ዝም ብሎ አደጋ ነው። እሺ። ስልኩን አንሳው ከማል ባክ። ወይዘሮ ማጅድ፣ ሁሉም ነገር እንደፈለግነው ነው የሆነው። ተልእኮ በተሳካ ሁኔታ ተጠናቋል። ያሰብነው ሁሉ ተሳክቷል። በአሁኑ ግን እርግጠኛ ነህ? እስከ መጨረሻ በራስ አይን አይተሃል? ወይዘሮ ማጅድ፣ ተልእኮ ተሳክቷል አልኩ እኮ። አሁን ምንም የሚያሰጋ ነገር የለም። አሁን እፎይ ማለት ትቻለሽ። ወይዘሮ ማጅድ፣ ውድ ልጇ ከማል መኪና ውስጥ እንደነበረ ስትሰማ ትገለኛለች። ግን ይህንን እድል ማሳለፍ አልችልም ነበር። ከማል፣ ምንም ምርጫ አልነበረንም። ምንም ማድረግ አይቻልም። ግዴታችንን የሆነውን ነው ያደረግነው። መጨረሻሽን ያቀረብሽው ራስሽ ነሽ ሱዛ። እኛን አደጋ ውስጥ ማስገባት አልነበረብሽም። ከማል፣ ከዚህ በላይ መጠበቅ ሰልችቶኛል። ልቤ እጅግ በጣም ነው የተሰበረው። እኔ አንተን እንዲህ በተጨነቀ መልኩ መውደድ ሰልችቶኛል። የት ነው ያለኸው ከማል? የት ነህ? ከማል፣ ሁለት ክፍል ካላችሁ ታይልኝ። እሺ መቤት፣ ከይቅርታ ጋር አንድ ክፍል ብቻ ነው የቀረን። እውነትህን ነው? እሺ እሺ፣ በቃ ያዘልኝ። እሺ በቃ እመቤት፣ አንድ ጊዜ እሺ። 115 ነው፣ እባክህን አዘጋጅላት። ይኸው። አመሰግናለሁ። ምንም አይደለም።
ምን ተፈጠረ ከማል? ምንም አይደለም። ምንም ማለት የኔ ቤት ከመሄድ ይልቅ እዚህ ለምን እንደመጣን አልገባኝም። ምክንያቱም እዚህ ምንም አንሆንም። ብዙ ነገር እንዳሳለፈን አይተሃል። ግን አሁን ሁሉንም ነገር ላንተ መናገር አለብኝ። ቢያንስ ለልጆቻችን እንኳን ስል ሁሉንም ልንገር። እዚህ ቆይ። ከዛ ቤት የሚሻለው እዚህ ነው። ልጆቹንም ከዛ ማውጣት አለብን። ግን መጀመሪያ ፍቀድልኝና ሁሉንም ነገር ልንገር። እሺ እንደዚህ እናድርግ። ዛሬ ከኒል ጉንጋ ሄደህ ማደር ትችላለህ። ሄድላት። ግን መጀመሪያ አዳምጠኝ። መርስ እየደወለ ነው። አንዴ ላናግረው ባከ። ሄሎ እማዬ፣ የት ነበርሽ? ላባዬም ስደውል አያነሳም። ደህና ነኝ፣ አታስብ ልጄ። አሁን በደንብ አዳምጠኝ። አያትህ አጠገብህ ከሆነች እኔ ጋር ያወራህ እንደሆነ በጭራሽ እንዳታውቅ። ምን ነው? ምን ተፈጠረ? እና ደግሞ መርት፣ ምንም ነገር ቢፈጠር ከእህትህ አጠገብ በፍጹም እንዳትርቅ። ዛሬ ማታ እናንተ ጋር መምጣት አልችልም፣ ግን እኔ ስመጣ ሁሉም ነገር ይስተካከላል። እሺ እማዬ። ምንድን ነው? ምን ተፈጥሮ ነው ልጄ? እባክህ አዳምጠኝ። ከእህትህ እንዳትርቅ፣ ደግሞ ማንም እኔ ጋር እንዳወራህ እንዳያውቅ። እሺ እሺ፣ በቃ ግን በኋላ ትነግርኛለሽ። ምን ተፈጠረ? ምን አለች? ለምንድን ነው እስካሁን ያልተመለሱት? እነሱ ደህና ናቸው የኔ እህት፣ አትጨነቅ። እሺ ብቻ ማዬ ዛሬ ወደዚህ ቤት አትመጣም። እሺ እና እኛ እንሂዳ? ቺቼክዬ፣ እማዬ ደህና ነች። በእናትሽ ስሚኝ፣ ለራሷ በጣም አዝናለች። አናባበስባት፣ የምትለንም ብንሰማ ይሻላል። ወንድሜ የእኔ ቆንጆ እህት፣ በቅድሙ አደጋ እንዳልናገር የሆነ ሰው እኛን ሊገለን ሞክሩ እንደነበር ታውቃለህ አይደል? እኛን አይደለም፣ አንቺን ለመግደል ነው የሞከሩት። አዎ እኔን ነው ለመግደል ሞክረው የነበረ። ደግሞ ማን እንዳደረገው ማውቃለሁ። ማን ነው? እናትህ ፋዲል እና ታመር። እሺ ገባኝ። ግን ምንም አይነት መጥፎ ነገር ከተፈጠረ ደውላ አሳውቀኝ። እሺ በቃ ደህና ደር። መርት ምንድን ነው ያለው? ከሆስፒታል ወጥተዋል፣ ግን ቤት አልተመለሱም። አባዬም አብሯት ነው ያለው፣ ከሱዛን ጋር ነው። ይህን ብቻ ነው የነገረኝ። እንግዲህ ሰላም ነው ማለት ነው። እስኪ የማይሆን ነገር አታስቢ ማዬ። ምንም አላሰብኩም፣ የተፈጠረውን ነገር ብቻ ነው የተናገርኩት። አባት ከቤተሰቡ ጋር አይደለም፣ ከዛች ከሱዛን ጋር ነው። ይኸው ነው በቃ። እኔም ጥፋት እንዳለብኝ አውቃለሁ። እባክህ ይቅር በለኝ። ገብቼ ፊቴ ልታጠፍ።
እኔ ወደዚህ አብርሽ የመጣው ታንቺ ለመርዳት ነው እንጂ ለሌላ ነገር አይደለም። ተረዳሽኝ? ብቻ እርዳታ ከፈለግሽ ጠይቂ። የፈለግሽውን ነገር ከድርን ሀስረትና ኒልጉልን ትቼ አንቺ ጋር የሚመጣ ይመስልሻል? የእውነት እንደዚህ ይሆናል ብለሽ ታስቢያለሽ? ምናልባት አብረን ለመሆን አንድ ድል ይኖረናል ብዬ ነው። ከልብሽ ነው? ለእንደዚህ አይነት ድል አሁን ጊዜው በጣም አልፏል ሱዛን፣ ለዛም በጣም አልፏል። እኔ ባለ ትዳር ነኝ፣ እናም ልጆች አሉኝ። ከማል ከጎኔ በጣም ታስፈልገኛለ። ሁለታችንም ሌላ ሰው እንደሚያስፈልግሽ በሚገባ እናውቃለን። ሁሉንም ነገሮች ያደረግሽው በኒልጉል ምክንያት ነው። እኔ ለኒልጉል ያለኝ ፍቅር ነው እንደዚህ ያደረገሽ። አውቃለሁ። እኔ ለአንቺ የምችለውን በሙሉ ለማድረግ ሞክሬያለሁ። እኔ ብቻ ከአንቺ አንድ ነገር ነው የምፈልገው፣ ቆርጠሽ እንድትተይኝ ብቻ። ከማል እባክህ አሁን አትሂድ። ለዛሬ እንኳን እሺ ልትለኝ አትችልም? አዎ አልልሽም፣ ምክንያቱም ማዳምጠው ነገር የለም። ከዚህ በኋላ ምንም ነገር አላዳምጥም። ቆይ ምን ልትይኝ ነው? ታመርና ማየ ናቸው እውነተኛ ጥፋተኞች ልትይኝ ነው? ንዴትሽ ምን ያህል እንደሚበዛብሽ ልትነግርኝ ነው? ምንም ነገር ማዳመጥ አልፈልግም። ስሚ፣ አንድ ነገር ብቻ ነው ማድረግ ያለብሽ። መሆን እንዳለብሽ ለችቼክና ለምርት ጥሩ እናት መሆን ነው። ለልጆችሽ ጥሩ እናት ሆኚላቸው፣ ኑሮሽን መቀጠል ብቻ። እኔ ለልጆች የማደርገው እንደዛ ነው። ማን ነው? ማንም አይደለም። ማንም ማለት እየጠራኩ ነው። ዝም ብለህ ምግብህን ብላ፣ አሁን ያቆማል። ከድር ሰላም ነው? ለመሆኑ አማቼ እንዴት ነው? ምን ማለት ነው? ደህና ነው ወይ? ስለ እኔ ጠይቋል እንዴ? ማንም ሰው የት እንዳለ አያውቅም። ለዛ ነው ስለ አንተ ጠይቆ ይሁን አይሁን ማንም የማያውቀው። ምንድን ነው? ስለ አባዬ ጠይቆኝ ነው። ዛሬ ደግሞ በጣም ከማል ከማል ሲል ነው ያለው። አሁን ደግሞ እዚህ መጥቶ ይጠይቃል። ድጋሚ ስለ እሱ ማውራት አልፈልግም። ሰማ አይደል? አዎ ሰምቻለሁ። በሩን ክፈተው። በሩን ክፈተው። ክፈተው አልኩ፣ ክፈተው። ምን አይነት ጣጣ ነው? ዛሬ እንኮ ነገር አለ እንዴ? አይ በጣም ርቦኝ ነው። ምን ምግብ አለን? መልካም ማዕድ። ሀስረት፣ እስቲ ከውስጥ ወንበር አምጪልኝ። ፋዲል፣ ምንድን ነው እያደረክ ያለኸው? በፈጠረህ አምላክ። ውይ የምር ምን እንደማደርግ አላውቅም። ኒንጉል፣ አሁን እኮ የሌለ ነገር ነው የምሰራው። በጣም ትንሽ ጊዜ ነው የቀረው። በቅርቡ መሄጃ ልታጣ ትችላለህ። እውነት ለመናገር አሁን ራሱ መሄጃ አጥቻለሁ። አሁንም አዲስ ዜና የለም? ሀሳብ አይግባሽ ወይዘሮ ማጅድ፣ እንደዚህ አይነት ስራ ትንሽ ጊዜ ይፈጃል።
በቅርብ ማንነቷን ለማረጋገጥ ቤተሰብ ይጠራሉ። እሺ በቃ ደውልልህ። እሺ በፈለግሽበት ጊዜ። እሺ እማዬ እስካሁን ድረስ አልመጣችም። የምታውቂው ነገር አለ? እናንተ ማስጨነቅ አልፈለኩምና ዝም አልኩኝ እንጂ እኔ በጣም እየጨነቀኝ ነው። ምን እናድርግ? ለፖሊስ እናሳውቅ እንዴ? የምን ፖሊስ ነው አያቴ? ለምንድን ነው እንደዛ ያሰብሽው? ምን እንደማወራ አላውቅም ልጄ። እንዲሁ ስለፈራው ነው፣ በጣም ስለጨነቀኝ ነው ለፖሊስ እናሳውቅ ያልኩት። አዎ የምታወሪውን እንደማታውቂ ግልጽ ነው። ምርት አናግራታል እንዴ? ምርት እያናገርኩ እኮ ነው። ልክ አይደለም። አሁን ከዛ ሴትዮ ጋር ምንድን የሚያደርገው? ተሳሳትኩ? ቀልደኛ። የድሮ ባለቤቱ ነች፣ የልጆቹ እናት ነች ምናምን። አጎቴ ምን ነው? ተሳሳትኩ? የሚሰማኝን እየተናገርኩ ነው ያለው። ተው አታቋርጥ። እኔ አንተን ማዳመጥ አልፈልግም ፋዲል፣ እባክህ አታስጨንቀኝ። ዝም በል በቃ ተወኝ። ምንም ብትፈልጊ እኔ እኮ አያገባኝም። እውነታውን ነው ኒንጉል። እኔ አንቺን በሆን ኖሮ ያንን ሰውዬ በተቻለኝ ፍጥነት ለመፍታት ቶሎ ብዬ ማመልከቻ አስገባና ፈጣን ነበር። ተረጋጋጉት፣ ረጋበል። ምንድን ነው የምረጋጋው? እንደውም አርፍዳለች። በፍጥነቱ ነው ማድረግ ያለባት። ስማ፣ ምንም ቢሆን አንድ ባል ሌላ ሴት ከባለቤቱ ማስቀደም የለበትም። ባለቤቱን ነው ማስቀደም ያለበት። ግን አቶ ከማል ምንድን ነው ያደረገው? ኦፕ፣ ባለቤቱን እዚህ ትቶ የትም ይንቋለላል። ያስደበርከኝ ነው ገባህ? እናቴም በጣም እየደበራት ነው። ስለዚህ በቃ ይሄን ጉዳይ ዝገው። ወይ ጣጣ ልጅ፣ እኔ እኮ ለእናቴ አስቤ ነው። እጭ በቃ በቃ ተዋልኩ አይደል እንዴ? አይገባም። እማዬ የምታደርገውን ታውቃለች። እሺ እሺ፣ በቃ በቃ። እዚህ ቤት መናገር አይቻልም ማለት ነው ኒጉል? እሺ ብትናደጅም ልክ ነሽ፣ ልክ ነሽ። አስጠብቅሻለሁ። በእኔ ምክንያት ብዙ ነገር አሳልፈሻል። አልመጣሁም፣ ብመጣ ደግሞ መቆየት እንዳለብኝ አልቆየሁ። አሁን ግን ያ ሁሉ አልፏል። አሁን ከአንቺ ጋር ነኝ፣ ከአንቺ ጋር። ከዚህ በኋላ ደግሞ የትም ትቼሽ አልሄድም። አሁን ሁሉንም ነገር ትቻለሁ፣ ሁሉንም ሰው ትቻለሁ። አሁን ከአንቺ ጋር ብቻ ነው ያለሁት። ከዚህ በኋላ የትም አልሄድም። ከዚህ በኋላ ከአንቺ ጋር ብቻ ነው የምሆነው፣ እኔ አንቺና ልጆቹ ብቻ። እኔ ከአንተ ውጭ የትም የሚሄድበት ቦታ የለኝም። እኔም የለኝም። ምንም ሆነ ምን እኔና አንቺ ብቻ አብረን እንድንሆን የምፈልገው ሁልጊዜም። ምንም ቢፈጠር እኛ ብቻ አብረን መሆን አለብን። አዲሷ ባለቤቴና ፍቅር፣ በጣም ነው የምወድሽ። ምንድን ነው ነገሩ? ኒልጉል ማን ነው የመጣው? ከማል! አማጄ! አማጄ! ከማል! ከማል! ምንድን ነው አንተ? ገና አለው አማጄ! ከማል! አማጄ! ከማል! ምንድን ነው የተፈጠረው? ከማል! ምን እያደረክ ነው? ከማል እባክህ ምን እያደረክ ነው? ምንድን ነው? ተናገር በላ! ተናገር! ተናገር! ሰው ሁሉ እንዲሰማ ያደረከውን ተናገር! ብዙ አይደል መግደል ሞክረህ ነበር አይደል? ተናገር! ምን?
ምን እገድላለሁ ፋዲል ከማዬና ከታመር ጋር ተባብረ ስታደርገው የነበረው በሙሉ ተናገር ምን በየልናገር አማቼ መነኝ እኔ ምንም አላጠፋውም እንዴት ነው ግን እንደዚህ አይነት ሰው ይሆን ቆይ ቆይ ምን አይነት ክፉ ሰው ነህ አማቼ አሁን ካላመንክ ከላለ አማቼ እውነት እኔ ምንም አላደረኩ ተናገር ብያለሁ ተናገር ምንም አላደረኩ ለነገሩ ካንተ ጋር ምን አጨቃጨቀኝ አንተ ሰው አይደለም አረመኔ ነህ ግን አንድ ነገር ልንገር እኔ አንተን ምንም አላደርግህም አማቼ ግን እንደማታመልጥ ታየዋለህ ዋጋን ታገኛለህ አማቼ ዋጋን ነው ምንም አላደረኩም ለምን አታምነኝም እውነቴን ነው ምንም አላደረኩም እባክህን እመነኝ እባክህ አማቼ እኔ እዚህ መጣሁት ለመጣላት አይደለም። ሁላችሁንም ይቅርታ ለመጠየቅ ነው። እኔ ይቅርታ መጠየቅ አልችልም። ማለቴ አጠያየቁን አላውቅበትም። የመጀመሪያ ጊዜ ሊሆን ይችላል። ያው በርግጠኝነት አላውቅም። ለዛ ነው በጣም የሚከብደኝ። ለረጅም ጊዜ በጣም አዝኜ ነበር። እናም ሁላችሁንም ለመጉዳት ፈልጌ ነበር። ግን አሁን በጣም ተቀይሬያለሁ። እንድትጎዱ አልፈልግምና በጣም ይቅርታ። ይሄን ለማመን ይከብደኛል። ልክ ነሽ። እኔም ብሆን አላምንም። ብቻ ግን የሆነ ሰው ሁኔታ ይነገረኝ እና እኔ ደስ አልተሰኘው መጥፎ ሆኜ ነበር። እኔ ደግሞ ራሴን እንደዛ መመልከት አልፈልግም። ሁላችንም ደስተኛ መሆን ይገባናል ብዬ አምናለሁ። በድጋሚ ይቅርታን ጠይቃችሁ ፈልጋለሁ። በዛ ላይ ስንት ጊዜ ሞትን እንደማመልጥም አላውቅም። ለዛ ነው ይሄንን ቶሎ መናገር የፈለኩት። አይደል ፋዲል? ምንድን ነው የምታወሪው? አሁን ደግሞ እኔን ጥፋተኛ ልታደርጊኝ ነው? አንቺም ልትወቅሽኝ ነው? እኔ ነኝ አሁን ባለጌው ሰው? ቆይ ምንድን ነው? እኔ ምንም አላጠፋሁም ሰዎች። ቆይ ስንቴ ልናገር? የእውነት እኔ ምንም አላደረግኩም። ፖሊስ ጠርተህ ነው እንዴ ከማል? አይ እኔ ነኝ የጠራሁት። እጅ ወደ ላይ እጅ ወደ ላይ ፈትሹት። እኔ ምንም አላደረኩም እኮ አማቼ። ኒልጉል ከድር ቆይ አንተ ላይ ክስ ተመስርቶብሃል። እኔ አረኒን ጉል እየለመንኩሽ ነው። የሆነት ምንም አላደረኩም። ለምን አታምኝኝ? ምንም አላደረኩም። ቶሎ ሰድብ። ከማጅድና ከታመር ጋር ስትተባበር እንደነበር አትርሳው። እስር ቤት ብቻህን ሆነ አይደብርህም? አታስብ።
እንደዚህ አብራችሁ ሳያችሁ በጣም ደስ ይለኛል። ሁሌም አብራችሁ ስትሆኑ እንደ ወንድምና እህትነታችሁ ስትተባበሩ በጣም ደስ ይላል። አሁን አያቴ ምንድነው የምትሆነው? በቃ ጀርባችንን ልንሰጣት ነው? ጀርባችንን እናንሰጣትም እሺ ነው ቆንጆ። ምንም ቢሆን እናቴ ነች። ግን የግድ ላደረገችው ነገር ዋጋ መክፈል አለባት። ለጉዳቻቸው ሰዎችና ለፈጸመችው ወንጀል ዋጋ ተከፍላለች። እኔ ከእናንተ አንድ ነገር ብቻ ነው የምፈልገው። እናታችሁ ምትላችሁን በሙሉ ስሙ። እንደ ድሮ ልታከብሯት ይገባል። ኩባንያውስ ምን ሊሆን ነው? ኩባንያው እኔ ከአባቴ የወረስኩት ውርስ ነው። አሁን እኔ ደግሞ ለእናንተ አወርሳችኋለሁ፣ እናንተ ደግሞ ለልጆቻችሁ። እኔም የምፈልገው ሰላም ብቻ ነው። ሌላ ምንም ችግር የለም። በቃ እንሂድ አይደለ? ወዴት? ወንድሜ ሲኒማ ቤት ሊወስደኝ ነው። አሪፍ ፊልም ነው የሚታየው። ከፈለጋችሁ ተቀላቀሉ። አይ እኔና አባታችሁ አዲስ ቤት ለመግዛት ልናፈላልግ ነው። ከድር ከፊልሙ በኋላ ማየ ጋር እንሄዳለን። እራት ጋብዛችኋለች። እሺ። በሉ ነው እንሂዳ፣ እንዳይረፍድብን። አንቺስ? እኔ ከይቡ ጋር ቀጠሯለኝ። ሰላም በይልኝ። በቃ እሺ። በሉ ልጆች መልካም ጊዜ። አመሰግናለሁ። በቃ ማታ እንገናኛለን። መልካም ጊዜ። እንደዚህ ሆኖ ሳያቸው በጣም ደስ አለኝ። በቅርቡ ደግሞ ይበልጥ ይቀራረባሉ፣ ይበልጥ ይዋደዳሉ። እህትና ወንድማማቾች ስለሆኑ አብረው ጊዜ ሲያሳልፉ ደስ ይላቸዋል። አንተም አብረኸኝ ስላለ ደስ ብሎኛል ከማል። ከአጠገቤ መቼም ማትራቅ። በጣም ነው የማፈቅረህ። እኔም በጣም ነው የማፈቅርሽ።